በጌታ በኢየሱስ ክርስቶስ ስም ቅዱሳን ሰላም እላችኋለሁ። እንደምን ዋላችሁ የእግዚአብሔር ቤተሰቦች? ዛሬ ደግሞ እግዚአብሔር ጊዜ ሰጥቶን በተለይ ቀን ላይ በፌስቡክ ገጼ ላይ ማስታወቂያ በለጠፍኩት መሰረት ዛሬ ባለፈው ጊዜ ስናጠና የነበረውን የሮሜን መጽሐፍ ምዕራፍ አንድን ከዚህ ከአንድ ሰዓት ተኩል ጀምሮ ለተወሰኑ ደቂቃዎች አብረን የምናይበት ጊዜ ይሆናል። እግዚአብሔር ይህንን ጊዜ እንዲባርክልን እስቲ እንጸልይ። ጌታችንና መድኃኒታችን እግዚአብሔር ሆይ አሁን ደግሞ ወደፊትህ በእምነት ቃልህን ከአንደበትህ ለመስማት ከመንፈስህ ለመማር መጥተናልና ቅዱሱ መንፈስህ ደግሞ ለእያንዳንዳችን ባለንበት ሁኔታ ለውጥ የሚያመጣ ቃልህን እንድትገልጽ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጊዜያችንን ሁሉ ተረከብ በኢየሱስ ክርስቶስ ስም አሜን። ሁላችሁም እንደምታውቁት የሐዋርያት ስራ ሐዋርያ ስራ ጥናታችንን እና ትምህርታችንን ከጨረስን በኋላ አሁን ደግሞ የሮሜ መጽሐፍ ከጀመርን ይሄ ሶስተኛ ጊዜ ነው። በመጀመሪያው ክፍል ላይ የሮሜ መጽሐፍ መግቢያን በዝርዝር ተመልክተናል። በሁለተኛ ክፍል ደግሞ ምዕራፍ አንድ ላይ የመጀመሪያውን ክፍል አይተናል። ሁላችንም እንደምናውቀው የሮሜ መጽሐፍ ጭብጥ፣ ዋናው ጭብጥ የእግዚአብሔር ጽድቅ ነው። ይሄ የእግዚአብሔር ጽድቅ ከወንጌል ጋር የተገለጠበትን መንገድ ሐዋርያ ጳውሎስ በሚገባ አብራርቶ ባለፈው ጊዜ ተመልክተናል። ሁለተኛው የዚህ የሐዋርያ ስራ መጽሐፍ ምዕራፍ አንድ ሁለተኛው ክፍል በተለይ ከምዕራፍ ከቁጥር 18 ጀምሮ የእግዚአብሔርን ጽድቅ በእግዚአብሔር ፍርድ ውስጥ እንዴት እንደተገለጠ ይተርካል። ወደኋላ ወደ ብሉይ ኪዳን ተመልሶ ሐዋርያ ጳውሎስ ሲተርክና እንዴት እንደተገለጠ የእግዚአብሔር ጽድቅ በእግዚአብሔር ፍርድ ላይ እንዴት እንደተገለጠ እንመለከታለን። የተወሰኑ ክፍሉን አብረን እናነባለን። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸው እና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና የማይታየውን ባህሪውን እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም የእግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩ ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮች ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራዊት አራት እግር ባላቸውም በሚንቀሳቀሱም መልክ መስለው ለወጡ። ስለዚህም እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወትን ወደ እርኩሰት አሳልፎ ሰጣቸው። ይህንንም የእግዚአብሔርን እውነት በመዋሸት ስለለወጡ በፈጣሪ ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ አምላክ ነው። ስለዚህም እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባሎቻቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍም፣ መመኘትም፣ ክፋትም ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፋት ጠባይን ተሞሉ። የሚያንሸኳሽኩ ሐሜተኞች፣ አምላክን የሚጠሉ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወዳጆቻቸው የማይታዘዙ፣ የማያስተውል ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረትን ያጡ ናቸው። እነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉት ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። በዚህ ስፍራ ላይ እንደምንመለከተው
ባለፈው ጊዜ ያየነው የእግዚአብሔር ፍቅር በወንጌልን በመግለጥ ኃጢአተኞችን ለማዳን እግዚአብሔር በክርስቶስ ኢየሱስ ያደረገውን ሥራ እንደተመለከትንና ፍቅሩን እግዚአብሔር በጻድቅ መሆኑን ፍቅሩን በመግለጥ እግዚአብሔር በዛ ስፍራ ላይ እንዳሳየን ሁሉ የእግዚአብሔር ባህሪ የሆነው ጽድቁ ደግሞ ኃጢአተኞችን እና ኃጢአትን በመቅጣት እንዴት እንደተገለጠ በዚህ በሁለተኛው ክፍል በግልጽ ያሳያል። እግዚአብሔር ፍቅር ነው፣ እግዚአብሔር ደግሞ ጻድቅ ነው። ይህ ጽድቁና ፍቅሩ ሁል ጊዜም ሳይለዋወጥ ሳይጋጭ በእግዚአብሔር ማንነት ውስጥ ለዘላለም ይኖራል። እግዚአብሔርም ፍቅሩንም ሆነ ጽድቁን ፍቅሩን ለኃጢአተኞች ክርስቶስ ኢየሱስን በመስጠት ኃጢአተኞች ወደ እርሱ እንዲመጡና እንዲመለሱ መንገድን በመክፈት እግዚአብሔር ራሱ ፍቅር የሆነውን ባህሪውን ሲገልጥ ነው የምንመለከተው። ጽድቅን ደግሞ ኃጢአትንና ኃጢአተኞችን በመቅጣት እግዚአብሔር ጽድቁን ሲያሟላ ነው የምንመለከተው። ስለዚህ በዚህ ስፍራ ላይ እንደምናየው እግዚአብሔር ፍቅሩን በልጁ በኢየሱስ ክርስቶስ ኃጢአተኞችን በማዳን የገለጠ ሲሆን ጽድቁን ደግሞ ኃጢአተኞችን በመቅጣት ጽድቁን ሲገልጥ በዚህ ስፍራ ላይ እንመለከታለን። በተለይም በዚህ ክፍል ንባብ ክፍል ውስጥ እግዚአብሔር ኃጢአተኞችን በመቅጣቱ የሚወቀስበት ነገር እንደሌለም በግልጽ ከመጀመሪያው ጀምሮ ይናገራል። ምንድን ነው የሚለው? ክፍሉን ስንመለከት ከመጀመሪያም እውነትን በአመፃ የሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ብሎ ሐዋርያም ምንድነው? እውነትን ለሰው ልጆች ሁሉ ይህንን እውቀት ደግሞ በውስጡ ያኖረው እግዚአብሔር ራሱ ነው። ስለዚህ ሰው የመሆኑ አንደኛው መገለጫ በውስጡ ማንም ሳይነግረው ማንም ሳያሳየው እግዚአብሔር በውስጡ ባደረገው እውቀት ምክንያት እግዚአብሔር እንዳለና እግዚአብሔር ደግሞ ያለው እግዚአብሔር ብቻ መመለክ እንዳለበት እግዚአብሔር በውስጡ አኑሯል። በህሊናው ውስጥ አለ። ስለዚህ ይህ በህሊናው ውስጥ ስላለ ማንም ሰው በህሊናው ውስጥ በተፈጥሮ እግዚአብሔር በውስጡ ባኖረው የእግዚአብሔርን መኖር ይህ እግዚአብሔር መመለክ እንደሚገባው እግዚአብሔር የሰጠውን እውቀት ጠብቆ እግዚአብሔርን ማምለክ ይኖርበታል ይጠበቅበታል። ስለዚህ በዚህ ስፍራ ላይ ጳውሎስ እንደሚናገረው ይህንን እውነት በአመፃ በመከልከል ሰዎች በኃጢአተኝነታቸውና በአመፃ ሁሉ ላይ እግዚአብሔርን ቁጣ ከሰማይ ይገለጣል ይላል። ይህ የእግዚአብሔር ቁጣ ደግሞ በሰዎች ላይ የሚገለጠው እግዚአብሔር በውስጡ እግዚአብሔር መኖሩን እንዲያውቁ እንዲያመልኩት በውስጡ ባኖረው መንገድ እግዚአብሔርን ማምለክ ሲገባቸው ይህንን ባለማድረጋቸው ምክንያት እግዚአብሔርን በማሳዘናቸው ለዚህ ስራቸው ምላሽ ይሆን ዘንድ የእግዚአብሔር ቁጣ በእነዚህ እንዲህ በሚያደርጉት ሰዎች ላይ እንደሚገለጥ ከሰማይ ጋር ከሰማይ የሚለው ከእግዚአብሔር ማለት ነው። ይህ ቁጣ የሚገለጠው ከእግዚአብሔር ነው። ቁጣው ምክንያት ደግሞ እግዚአብሔር ሰውን ሲፈጥር በውስጡ የእግዚአብሔርን ህልውና መኖሩን አብሮ በውስጡ በማኖሩ ምክንያት ያንን እውቀት ተከትሎ እግዚአብሔር እርሱ ብቻ መመለክ እንዳለበትም በሚገባ በውስጡ ስለሚያውቅ ያንን ባለማድረጉ ምክንያት እግዚአብሔርን በማሳዘን ኃጢአትን ሲያደርግ እንመለከት። ኃጢአት ማለት ሰዎች በሚገባ እንዲያውቁ የሚያስፈልገው ኃጢአት ማለት ለእግዚአብሔር ለገለጠው እውነት አለመታዘዝ ወይንም አለመፈጸም ማለት ነው። ስለዚህ በተለየ መንገድ የእግዚአብሔርን ማምለክ እንደሚገባቸው በሕግም ያልተገለጠላቸው በሰባኪም ያልተነገራቸው ነገር ግን እግዚአብሔር በውስጣቸው መኖሩንና ያ ያለው እግዚአብሔር መመለክ እሱ ብቻ መመለክ እንዳለበት በውስጣቸው ባኖረው እውቀት ለተረዱት እውነት ባለመታዘዛቸው ምክንያት የእግዚአብሔር ቁጣ ከሰማይ በእነዚህ ሰዎች ላይ እንደሚገለጥ የእግዚአብሔር ቃል ይናገራል። ይህ የእግዚአብሔር ፍርድ በሰዎች ላይ መገለጡ
እግዚአብሔር አስቀድሞ በውስጣቸው እግዚአብሔርን መኖርና እሱ ብቻ መመለክ እንዳለበት በውስጣቸው ላኖረ እውነት ያለመታዘዛቸው ውጤት እንደሆነ እንረዳለን። ይህንን በማድረግ ነው እግዚአብሔር ጽድቁንና ጻድቅ እንደሆነ ኃጢአትን ሳይቀጣ የማይቀር አምላክ እንደሆነ ይህንን ባህሪውን ሲገልጥ ነው በዚህ ስፍራ ላይ የምንመለከተው። ጻድቅ ይቅርታ ይህንን የምንመለከተው ስለ እግዚአብሔር ሊታወቅ የሚቻለው በእርሱ ዘንድ ግልጥ ነውና ይላል። እግዚአብሔር ቁጣ ከሰማይ ገልጣል። ለምን? ስለ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። ከየት ነው የተገለጠላቸው? ይሄ የተገለጠላቸው ከእግዚአብሔር ከራሱ ነው። ስለ እግዚአብሔር የሚታወቅ መኖሩ ይታወቃል፣ መመለክ እንዳለበት ይታወቃል። ከእርሱ ውጪ ሌላ ማምለክ እንደማይገባቸው ይታወቃል። እግዚአብሔር በህሊና ህግ ውስጥ ያስቀመጠው እውነት ነው ይሄ። ለዚህ እውነት ደግሞ ሰዎች መታዘዝ አለባቸው። ፍጥረታት ሁሉ መታዘዝ አለባቸው። በየትኛውም ጨለማ፣ እውቀት፣ ትምህርት በሌለበት ስፍራ ያለ ሰው ሰው በመሆኑ ምክንያት ሁለት ነገሮችን ያውቃል። አንድ፣ እግዚአብሔር መኖሩን ያውቃል፣ ፈጣሪ መኖሩን ያውቃል። ሁለት፣ ይህ እግዚአብሔር ደግሞ መመለክ እንዳለበት ያውቃል። ይህንን ደግሞ እግዚአብሔር በሰው ሁሉ ውስጥ ነው ያኖረው። ሰው በመሆኑ ምክንያት እግዚአብሔር በውስጣቸው ይህንን ገልጧል። ለዚህ ነው እኮ ስለ እግዚአብሔር መታወቅ ያለበት ነገር በእነሱ ዘንድ ግልጽ ነው ይላል ቃሉ። ስለ ማን? ስለ እግዚአብሔር መታወቅ ያለበት በሰው ዘር ሁሉ ውስጥ ግልጽ ነው፣ ግልጽ ነው። በመሆኑም ምክንያት እነዚህን እግዚአብሔር የገለጠውን እውነት መኖሩን፣ ሁለተኛ እውነት መመለክ ያለበት እርሱ ብቻ እንደሆነ መታወቁ በእያንዳንዱ ሰው ውስጥ ስላለ እንደ ማህበረሰብም ሆነ እንደ ግለሰብ እግዚአብሔር መኖሩን በማወቅ እግዚአብሔር በገለጠላቸው መጠንና መንገድ እግዚአብሔርን ማምለክ ይጠበቅባቸዋል። ይህንን ባለማድረጋቸው ምክንያት እግዚአብሔርን በማሳዘናቸውና ኃጢአት በማድረጋቸው ምክንያት በዚህ ኃጢአት ምክንያት እግዚአብሔር ከሰማይ ቁጣውን በእነዚህ ሰዎች ላይ እንደሚያመጣና እንደሚያኖር እዚህ ስፍራ ላይ ይናገራል። በእርሱ ዘንድ ግልጽ ነውና ይልና የማይታየው ባህሪው እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዘላለም በፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታወቃል። የሚገርም ነገር ነው። ስለ እግዚአብሔር የሚታወቀውን ነገር እዚህ ቦታ ላይ በግልጠኝነት ይናገራል። ከመን ጀምሮ? ከዘላለም ከፍጥረት ጀምሮ ፍጥረታት ሁሉ ይህን ያውቃሉ። ምንድን ነው የሚያውቁት? ስለ እግዚአብሔር ሊታወቅ የሚገባው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪው የማ? የእግዚአብሔር ባህሪ እርሱ ምንድን ነው? ዘላለማዊነቱ። ሌላ ዘላለማዊ ነገር የለም። በምድር ላይ ሁሉ ያልፋል። እግዚአብሔር ግን ዘላለማዊ እንደሆነ ለነሱ ተገልጧል። ከፍጥረት ጀምሮ ነው። ይህንን እኮ ፍጥረት ራሱ ፍጥረትን የሚያይ ሰው እግዚአብሔር መኖሩን፣ እግዚአብሔር ገዢ መሆኑን፣ እግዚአብሔር ዘላለማዊ መሆኑን፣ እግዚአብሔር መመለክ እንዳለበት ፍጥረት ሁሉ ይህን ይመሰክራሉ። የሚታዩ ነገሮች ሁሉ ይህን ያሳያሉ። ሰው በውስጡ ካለው እግዚአብሔር ሲፈጥር የእግዚአብሔርን ሕልውና መኖሩንና መመለክ እንዳለበት ካስቀመጠው ባሻገር አይኖቹን ከፍቶ የሚያያቸው ፍጥረታት በሙሉ የእግዚአብሔርን ባህሪ ነው። እርሱም ዘላለማዊነቱንና ፈጣሪነቱን የሚመሰክሩ ናቸው። ስለዚህ ይሄ ሰው በውስጡ የእግዚአብሔር ሕልውና መኖሩንና መመለክ እንዳለበት እግዚአብሔር አስቀድሞም አብሮ ፈጥሮታል። ሁለተኛ፣ ዓለም የሚያየው ፍጥረት ሁሉ ስለዛ አምላክ መኖርና ስለዛ አምላክ ዘላለማዊነትና ባህሪ የሚያሳዩ ናቸው። ስለዚህ እግዚአብሔርን ላለማምለክ ማንም ሰው ፍጥረት
ምክንያት ሊያቀርብ ፈጽሞ አይቻለውም። ምክንያቱም እነቱ በውስጡ አለ። የእግዚአብሔር መኖር የእግዚአብሔር መመለክ እንዳለበት እነት አለ በውስጡ። ሁለተኛ የሚያየው ተፈጥሮ ሁሉ የእግዚአብሔርን ህልውናና መኖርን በሚገባ የሚገልጥና የሚያሳይ ነው። ስለዚህ ይህንን ባለማድረጋቸው ምክንያት ነው እግዚአብሔር ቁጣ በሰዎች ላይ የተገለጠው። ይሄ ደግሞ ዓለም ከተፈጠረበት ጊዜ ጀምሮ ለሰው ዘር ሁሉ የተገለጠና የሚታወቅ ነው። ስለዚህ የተገለጠና የሚታወቀውን እውነት ባለመታዘዛቸውና ወደ አመፃ በመለወጣቸው ምክንያት፣ አመፃ ማለት ለዛ እውነት አለመታዘዝ ማለት ነው፣ በመለወጣቸው ምክንያት ነው እግዚአብሔር ቁጣ በሰዎች ላይ የሚመጣው ብሎ እዚህ ላይ ይናገራል። ይህ ደግሞ እግዚአብሔር ሰውን ባይቀጣ ነው የእግዚአብሔር ጽድቅ አደጋ ውስጥ ወይም ጥርጣሬ ውስጥ ወይም ጥያቄ ውስጥ የሚገባው። ምክንያቱም እሱ ጻድቅ ነው። ይህንን ባያደርግ የእግዚአብሔር ጽድቅ ፈተና ውስጥ ይገባል። ስለዚህ እግዚአብሔር ጻድቅ በመሆኑ ምክንያት ጽድቁ የሚገለጠው ደግሞ ኃጢአትን በመቅጣት ስለሆነ ኃጢአተኞች በዚህ ምክንያት አሁን ስለ ኃጢአት የሚቀጠላቸው ማንም ባለመኖሩ ምክንያት ቀጥታ የኃጢአት ቅጣት በእያንዳንዱ ሰውና በማህበረሰቡ ላይ ሲደርስ ነው በዚህ ስፍራ ላይ የምንመለከተው። ይሄም እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን ምን አደረጉ? አጡ። ስለዚህ ነው የሚለው እግዚአብሔርን እንደ እግዚአብሔርነቱ ማክበር ይገባቸው ነበር። ለምን? በውስጣቸው የእግዚአብሔር ህልውናና መኖር እንዲሁም ደግሞ እግዚአብሔር መከበርና መመለክ እንዳለበት እግዚአብሔር በውስጣቸው ይህንን አድርጎ ነው ሰውን የፈጠረው። ሁለተኛ ዓለምን ሲመለከቱ፣ ፍጥረትን ሲመለከቱ ገና ከፍጥረት ጀምሮ ያለው ነገር ሁሉ የሚመሰክረው ስለ እግዚአብሔር ዘላለማዊነትና ስለ እግዚአብሔር ሉዓላዊነት ነው። የዘላለም ኃይሉን እና ክብሩን የሚያሳይ ነው። ኃይሉን ያሳያል፣ ፈጣሪ ስለሆነ ዘላለማዊነቱን ያሳያል፣ የማይለዋወጥ ስለሆነ ከፍጻሜው ይህንን ከፍጻሜው ሰው ከተፈጠረበት ሰው ከኖረበት ጊዜ ጀምሮ እስከ ፍጻሜው ሰው ይለወጣል እንጂ ሰው ያልፋል እንጂ እግዚአብሔር ዘላለማዊ እንደሆነ ይታወቃል። ይሄ ከውጪ በአይኖቻቸው የሚያዩት ከውስ ያለው ምስክርነት ይህንን ባለ መስማትና ባለ መታዘዝ እነዚህ ነገሮች ሁሉ መመለክ የሚገባው እግዚአብሔር እንደሆነ ስለሚመሰክሩ እግዚአብሔር በዛ መጠን እግዚአብሔርን ባለ ማክበራቸው እና ባለ መታዘዛቸው እግዚአብሔርን አለማክበራቸውና አለመታዘዛቸውን ደግሞ የገለጡባቸው በርካታ መንገዶች አሉ። አለማክበራቸው፣ አለማመስገናቸው፣ አለማመልከታቸው። ከዚህ የተነሳ የእግዚአብሔር ፍርድ በእነሱ በሰው ዘር ሁሉ ላይ ሲመጣ እንደሚመጣ ያሳያል። ስለዚህ እግዚአብሔር እኔ አንተን አላውቅህም፣ እንዴት እንደምመለክ አላውቅም፣ ይህን ነገር ስላላወቅኩ እኔን ልትቀጣ አይገባም፣ ልንቀጣ አይገባም፣ እግዚአብሔርን ሊቀጣን አይገባም የሚል ማመካኛ ማምጣት አይቻልም። ምስክርነት በውስጥ አለ፣ ምስክርነት በውጭ አለ። እነዚህ በውጭ ያሉ የሚታዩትና በውስጣችን ያለው ምስክርነት ሁሉ እግዚአብሔርን ባህሪ የሚያሳዩ ናቸው። የእሱን ዘላለማዊነት የሚያሳዩ ናቸው። የእሱን ክብር የሚያሳዩ ናቸው። ስለዚህ ለዛ ምላሽ መስጠት እንደሚጠበቅበት ሰው ደግሞ ያውቃል። ለምን? እግዚአብሔር ሰውን እውቀት፣ ፈቃድና ስሜት ያለው አድርጎ ስለፈጠረ ምንም ሰው ከወደቀ በኋላ ይህ ዲስቶርትድ ቢሆን ኮራፕትድ ቢሆን ቢነካካ እንኳን ፈጽሞ አልጠፋም። ከዚህ የተነሳ ሰው እግዚአብሔርን ያመልክ ዘንድ ግድ አለበት። እግዚአብሔርን ያከብር ዘንድ ግድ አለበት። ምክንያቱም ስለ እግዚአብሔር ያውቃልና። ውጫዊ ዓለም ስለ እግዚአብሔር ከፍጥረት ጀምሮ ትመሰክራለች። በውስጥ ደግሞ ሰውን እግዚአብሔርን እንዲያውቅ አድርጎ ፈጥሮታልና። ስለዚህ ላይ የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ። ከንቱ የሆኑት ይህንን እውነት በመጣላቸውና በመተዋቸው ነው። ከንቱነት ባዶነት ነው። ስፍራ ማጣት ነው። ቦታ ማጣት ነው።
ከንቱነት በማይጨበት ከሚጨበት ከሚዳሰስ በውስጥ ከተቀመጠ እውነት ከውጪ በሚታይበት እውነት አፈንግጠው ገለባ በመሆናቸው ምክንያት ባዶ እንደሆኑ ያመለክታል። ይሄንን ይናገራል ከዚህ እውነት በመሸሻቸው ምክንያት። ስለዚህ ይላል ያወቁ ስለዚህ የማያስ ከንቱ ሆኑ ይልና የማያስተውሉም ልባቸው የሚያስተውልም ልባቸው ጨለም ይላል። አያችሁ እግዚአብሔርን ለማምለክ ልባቸው ጨለመ። እንዲያስተውል የተፈጠረው ልብ ይሄ ልብ የሚለው የሰው ሁለንተና ማለት ነው። ያ ጨለመ ከምን የተነሳ? ከኃጢአት የተነሳ። ይሄ ኃጢአት ከየት መጣ? ባለመታዘዝ። ለምንድን ነው ያልተዘዙት? ለእግዚአብሔር ለተገለጠላቸው እውነት በመታዘዝ እግዚአብሔር የሚፈልገውንና የሚገባውን አምልኮና ክብር ባለመስጠታቸው ምክንያት ልባቸው ጨለመ። ይሄ አንዱ ፍርድ ነው፣ የእግዚአብሔር ፍርድ። እንዲያስተውል የተፈጠረው ልብ ባለማስተዋላቸውና ለማስተዋል ባለመፈለጋቸው ለተገለጠው እውነት ባለመታዘዛቸው የተነሳ ልባቸው ለጨለማ። ጨለማ ሁል ጊዜ የሚያመለክተው ኃጢአተኝነትን ነው። ስለዚህ ልባቸው በኃጢአተኝነት ምን ሆነ? ተወሰደ፣ ጨለመ። እውነትን እንዳያውቁ። እውቀት ብርሃን ነው፣ ጨለማ ደግሞ ድንቁርንና ነው። ስለዚህ ስለ እግዚአብሔር ወደ ድንቁርና እግዚአብሔር ከገለጠው እውነት እንደወደቀ እንመለከታለን። ጥበበኞች ነን ሲሉ ደንቆሮች ሆኑ፣ የማይጠፋውንም እግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር በላይ ያላቸው በሚንቀሳቀሱ መልክ ምን ሆኑ? ለወጡ። ከመጨለማቸው የተነሳ ወዴት ሄዱ? ምን ሆኑ? ጥበበኞች ነን አዋቂዎች ነን ሲሉ፣ ነገር ግን ከእግዚአብሔር እውቀት በመውደቃቸው ምክንያት ምንድን ነው የሆኑት? በዚህ ስፍራ ላይ የማያስተውል ልባቸው ጨለመ፣ ጥበበኞች ነን ሲሉ ደንቆሮች ሆኑ ይላል። ድንቁርና አለማወቅን ነው የሚያመለክተው። እግዚአብሔር ከእውቀት ጋር ነው የፈጠረው እውቀት ደግሞ እግዚአብሔር መኖሩን ማወቅና ማምለክ ነው። ስለዚህ የማወቅ ችሎታን ደግሞ እግዚአብሔር ስለሰጣቸው ዓለምን በሚገነዘቡበት ጊዜ ደግሞ እግዚአብሔር መኖሩንና ለእግዚአብሔር ብቻ መመለክ እንዳለባቸው መገንዘብ እንዲችሉ ነው እግዚአብሔር አእምሯቸውን የፈጠረው። ይህ አእምሮ ደግሞ ለዚህ እውነት ባለመታዘዙ የተነሳ በተቃራኒው በመጨለሙ ምክንያት ወዴት ገቡ? ወደ ድንቁርናና ጨለማ ውስጥ ገቡ። ይጠበቅባቸው የነበረውን እግዚአብሔርን ከማምለክ ይልቅ የማይታየውን እግዚአብሔርን ከማመለክ ይልቅ ምን አደረጉ? አራት እግር ያላቸው እንስሳትን እና ሰዎችን ወደሚታይና ወደሚጨበጥ በእጆቻቸው ወደ ሰሩት አማልክቶች ፊታቸውን በማዞር የእግዚአብሔርን ክብር በማይገባቸው ነገሮች ሲለውጡ ነው የምንመለከተው። የእግዚአብሔርን ክብር ለማይገባቸው ሰዎች፣ ክብር ለማይገባቸው ቁሳቁስ፣ ሕይወት ለሌላቸው ቁሳቁስ፣ ለጣዖታት አራት እግር ያላቸው እንስሳትን፣ አራዊትን፣ ምስሎቻቸውን በመስራት በመስገድና በማምለክ ጠፉ። አእምሯቸው ስለጨለመ ከዛ እውነት ስለወደቁ ይህንን በማድረግ የእግዚአብሔርን ፍርድ በራሳቸው ላይ ሲጥሉ እንመለከታለን። ስለዚህ ለወጡ። ይሄ ለእነሱ እውቀትና ጥበብ ነው፣ በእግዚአብሔር ዓይን ግን ድንቁርናና ጨለማ ነው። ማስተዋል የሚገባቸው በልህሊናቸው ውስጥ ያስቀመጠውን የእግዚአብሔርን መኖር ኤግዚስታንስ እና መመለክ የሚገባው እሱ ብቻ እንደሆነ ያለውን በውስጣቸው ያኖረውን እውነት ክደው ወደ ጨለማ ገብተው ራሳቸው በእጆቻቸው የሰሩትን ለማምለክ ራሳቸውን አሳልፈው ሲሰጡ ነው የምንመለከተው። የሰሩትንና በእጃቸው የሰሩትን እንስሳት አራዊትንና ሰዎችን ይህ እግዚአብሔር ነው፣ ይህ ፈጣሪ ነው፣ ይህ ነው መመለክ ያለበት፣ ለዚህ ነው መሰገድ ያለበት ብሎ ለነዛ ሲሰግዱ ነው የምትመለከታቸው። ሲሰግዱ ያንን እንዲያደርጉና እንዲያመልኩ እንዲሰግዱ ያስተማራቸው ማንም የለም። ጣዖታትን እንዲያመልኩ
ፍጥረታትን እንዲያመልኩ በእጆቻቸው ሰርተው ለነዛ ስግደትን እንዲሰጡና የእግዚአብሔርን ክብር ለነዛ እንዲሰጡ ያስተማራቸው የተናገራቸውም የለም። ልክ በእንደዚሁ ልክ እነዚሁ ሰዎች ግን የማይታየውን እግዚአብሔርን የማምለክ ብቃትና ችሎታም ነበራቸው አላቸው። በፍቃዳቸው ነው ወደዚህ ወደ ጥፋት ያዘነበሉት። ከዚህ የተነሳ ወደውና ፈቅደው በአምሯቸው ወስኖ ላደረጉት በደል እግዚአብሔርን ለማሳዘናቸው የእግዚአብሔር ፍርድ በተለያየ መልክ በእነሱ ላይ ሲገለጥ ነው የምንፈለከተው። ስለዚህ እግዚአብሔር እነዚህን ጥፋተኞች በመቅጣት ጽድቁን ሲገልጥ እንመለከታለን። ይሄ የእግዚአብሔር ፍርድ የእግዚአብሔር ጽድቅ መገለጫ ነው። ምንድን ነው የሆነው? ስለዚህም እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩሰት አሳልፎ ሰጣቸው። በጣም የሚያሳዝን ነገር ነው በዚህ ስፍራ ላይ የምንመለከተው። አያችሁ፣ ከተፈጠሩበት ፍጥረት በተፈጥሮ እግዚአብሔር ከሰጣቸው ከከበረ ነገር ውጪ ሆነው ፍርድ፣ አንድ እግዚአብሔር የሰጣቸው ፍርድ ምንድን ነው? ለፍትወት አሳልፎ ነው የሰጣቸው። ራሳቸውን እንዲያራክሱ ለፍትወት አሳልፎ እንደሰጣቸው እንመለከት። እርስ በርሳቸው ስጋቸውን ሊያዋርዱ፣ ስጋው የከበረ ነው፣ ብልቶቻቸውን አካላቸውን ማለት ነው፣ ሊያዋርዱ እግዚአብሔር በልባቸው ፍትወትን እርኩሰትን አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ አምላክ ነው። አሜን። ጳውሎስ እየጻፈ እግዚአብሔርን ያመልካል። እነሱ ላለማምለክ እምቢ ያሉትን ከዚህ የተነሳ ለፍትወት አሳልፎ ሰጣቸው፣ ስጋቸውን እንዲያረክሱ። ስጋው ፍትወት የሚከብረው እግዚአብሔር በደነገገው ሕግ በወንድና በሴት መካከል፣ በባልና በሚስት መካከል እንድ ሲሆን ነው ለእግዚአብሔር አምልኮና ክብር የሚሆነው። በወንድ በባልና በሚስት መካከል የሚፈጸም ፍትወት የእግዚአብሔር ፍቃድ ብቻ ሳይሆን ሰዎች እግዚአብሔርን የሚያመልኩበትም ለእግዚአብሔር በመታዘዛቸውን የሚገልጡበትም መንገድ ነው። በተጻራሪው እነዚህ ከእግዚአብሔር ፍቃድና ሐሳብ የወጡ ሰዎች እግዚአብሔር አእምሯቸውን ለሚፈልጉት ነገር አሳልፎ ሲሰጣቸው እንመለከታለን። አንዱ ፍርድ ፍትወት ነው። ፍትወት ደግሞ ተላልፎ የተሰጡት እግዚአብሔር እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት እርኩሰትን አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡና በፈጣሪ ፋንታ የተፈጠረውን ስላመለኩ ስላገለገሉ ነው። እርሱ እግዚአብሔር ግን የዘላለም አምላክ ነው። የዘላለም አምላክ ስለሆነ መመለክ የሚገባው እርሱ ነው። እርሱን የማያመልኩ ሰዎች በዚህ ስፍራ ላይ ማምለክ ሲገባቸው እግዚአብሔር ገልጦላቸው ሳለ እምቢ ብለው በፈቃዳቸው በመሄዳቸው ምክንያት ለፍርድ ለእግዚአብሔር ፍርድ ሲጋለጡ እንመለከታለን። እግዚአብሔር ያደረገው ነገር ምን እንደሆነ ታውቃላችሁ? ለምኞታቸውና ለፍትወታቸው አሳልፎ ሰጣቸው። ከእግዚአብሔር ሕግና ፍቃድ ውጪ ስጋቸውን በማርከስ ማርከስ ነው የሚለው በዚህ ስፍራ ላይ በዝርዝር ይናገራል። ስጋቸውን እንዴት እንዳረከሱ እዚህ ስፍራ ላይ እንደገና እንመለከታለን። ስጋቸውን እንዴት እንዳረከሱ ስለዚህም ይላል እግዚአብሔርን ለሚያስነውር ምኞት አሳልፎ ሰጣቸው። ምን ለሚያደርግ? ለሚያስነውር ምኞት። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪዎቻቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪዎቻቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶችን በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። አያችሁ፣ ለፍትወት ተላልፎ ሲሰጡ እግዚአብሔር ከደነገገው ሕግና ስርዓት ውጪ ሲወጡ ነው የምንመለከተው። እሱ ምንድን ነው? ሴቶች ከሴቶች ጋር የግብር ስጋ ግንኙነት፣ ወንዶችም የተፈጠሩት ሴቶች ከወንዶች ከባሎቻቸው ጋር ነው። በዚህ ስፍራ ላይ በጣም የሚገርመው ነገር ከሴቶች ጋር አይደለም። ምንድን ነው የሚለው በዚህ ስፍራ ላይ? ወንዶች ደግሞ ለባህሪያቸው የሚገባቸውን ከሴቶች መገናኘትን ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔር አእምሯቸውን ለፍትወት አሳልፎ ከመስጠቱ የተነሳ
በተፈጥሮ እግዚአብሔር ከነገገው ህግ በአንድ ህግ የወደቀ ሰው እኮ ሁሉ ጊዜም እንደወደቀ ነው የሚኖር። እግዚአብሔርን ላለማምለክ በመወሰናቸው ምክንያት አሁን እግዚአብሔር የደነገጋቸውን ህግጋት በሙሉ በተፈጥሮ ሴት ከሴት ጋር ወንድ ከወንድ ጋር ግንኙነት እንዲያደርግ አይደለም የተፈጠረው። ምክንያቱም መገናኘት እሱ ራሱ ግብ አለው። ግቡ ሴቶችና ወንዶች ፍትወታቸውን ማርካት ብቻ አይደለም፣ ፍትወት ወደ ግብ ለማድረስ መንገድ እንጂ ዋናው ግብ እሱ አይደለም። ሴቶች ወንዶችና ሴቶች ባልና ሚስት በግብረ ስጋ ግንኙነት ምክንያት ይራባሉ፣ መሰሎቻቸውን የሚያፈሩበት ነው። እግዚአብሔር አስቀድሞ የሰጠውን ህግ ብዙ ተባዙ ምድርን ሙሏት ብሎ የተናገረው ህግ የሚፈጸምበት ተፈጥሮ ነው። ይህንን ከሴቶቻቸው ጋር ባሎቻቸው ግንኙነት እንዲያደርጉ ነው እግዚአብሔር የፈጠረው። ይህንን ማድረግ እግዚአብሔርን ማምለክ ነው። እግዚአብሔርን ማምለክ እኮ ትእዛዙን ማክበርና መኖር ማለት ነው። በዚህ መልክ ከባሎቻቸውና ከሚስቶቻቸው ጋር ግንኙነት የሚያደርጉ ወንዶችና ሴቶች በዚህ ተግባር እግዚአብሔርን ያከብራሉ፣ ትእዛዙን ይፈጽማሉ፣ በዚህም ደግሞ እግዚአብሔርን ያመልካሉ፣ ያከብሩታል። እነዚህ ደግሞ አእምሯቸው ተላልፈው የተሰጡት ሰዎች ሴቶች ከሴቶች ጋር ወንዶች ከወንዶች ጋር ከፍትወታቸው የተነሳ ከተፈጥሮ ውጪ በሆነ ሁኔታ ወደዚህ በመግባታቸው ምክንያት ከእግዚአብሔር ከሰማይ ምንም ተቀበሉ? ፍርድን ተቀበሉ። ይህን የሚናገሩ ትተው እርስ በርሳቸው በፍትወት ተቃጥለው ወንዶችም ከወንዶች ጋር አድርገው በፍትወታቸው የሚገባውን ብድራት በራሳቸው ተቀበሉ። ብድራት የሚለው ቅጣትን የሚገባውን ለኃጢአተኛ የሚገባውን ብድራት ተቀበሉ። ይህ የኃጢአት ፍርድ ነው። ትልቁ እግዚአብሔር በኃጢአት ላይ የሚፈርደው ፍርድ እግዚአብሔር ለሰዎች ምኞት ራሳቸውን አሳልፎ መስጠቱ ነው። በጣም ከፍተኛ ፍርድ ለምኞታቸው አሳልፎ ለምኞታቸው አእምሯቸውን እግዚአብሔር አሳልፎ በመስጠት ነው የቀጣቸው። ከሰማይ የመጣው ፍርድ ይሄ ነው። ለምኞታቸው እና ለፍላጎታቸው ተላልፎ በመሰጠታቸው ምክንያት ከእግዚአብሔር ሕግና ከተፈጥሮ ውጪ በመሄዳቸው ምክንያት የእግዚአብሔር ፍርድ ከፊት ለፊት ጠበቃቸው። እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይረባ ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። በጣም ያሳዝናል። እግዚአብሔርን ለማወቅ ባልወደዱ ቁጥር የቱን እግዚአብሔር በውስጣቸው እግዚአብሔር መኖሩን እርግጥ እንዲሆኑ አድርገው የፈጠራቸውን እግዚአብሔር ያንን እውነት በውስጣቸው መኖሩን እግዚአብሔር የገለጣላቸው እግዚአብሔር ደግሞ ማምለክና ማክበር ክብር መስጠት ያለባቸው ለእሱ ብቻ መሆኑን በውስጣቸው እግዚአብሔር ያኖረውን ለዛ ለመታዘዝ ፍቃደኛ ባለመሆናቸው ምክንያት እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። እግዚአብሔርን በመታዘዝ በእግዚአብሔር ጥበቃ ውስጥ የሌለ አእምሮ ሁል ጊዜም ለማይረባ ነገር ተላልፎ ነው የሚሰጠው። ይህ የማይረባ ነገር ደግሞ ሁል ጊዜም የአእምሯቸው ምኞት፣ የአእምሯቸው ፍላጎት ይሆንና ቀርቦ ይወስዳቸዋል። ቅድም እንደነገርኳችሁ እግዚአብሔር ለማይረባ አእምሮ ለፍላጎታቸው፣ ለመሻቶቻቸው በመስጠት ነው የቀጣቸው። ምን በማድረግ? ለምኞታቸው ለፍላጎታቸው አሳልፎ በመስጠት ከቅጣት ሁሉ የባሰ ትልቅ ቅጣት ከእግዚአብሔር ዘንድ የሚመጣ ቅጣት ምን እንደሆነ ታውቃላችሁ? ለምኞታችንና ለፍላጎታችን እግዚአብሔር አሳልፎ ለአእምሮችን እግዚአብሔር አሳልፎ ሲሰጠን ማለት ነው። እኛ በተፈጥሮ ኃጢአተኞች ነን ከአዳም ጀምሮ። ስለዚህ ሁል ጊዜም ምኞትና ፍላጎታችን ተንድ የሚያደርገው ወይንም የሚያዘነብለው ወደ ኃጢአተኝነት ነው። ወደ ኃጢአተኝነት የሚያዘነብል አእምሮ ስላለን በተለይም ከሰው ውድቀት በኋላ
ለዚህ ወደ ኃጢአተኝነት ለሚያዘነብል አእምሮ ከኃጢአተኝነት ቀና ብሎ እግዚአብሔርን እንዲያመልክ እግዚአብሔር አሁንም ለሚፈጠሩት ሰዎች ያንን እግዚአብሔርን መኖርና መመለክ ያለበት እግዚአብሔር እንደሆነ የሚደውል ደወል በውስጥ አኑሯል። ስለዚህ ለዛ ደወል ጆሮን ዘግቶ ከዚህ ወደ ኃጢአተኝነት ወደሚያዘነብል ፍላጎቱ ለመሄድ ሲቆርጥ እግዚአብሔር ይለቀዋል። በዛ በመኞቱ እንዴት በዛ በፍላጎቱ እንዴት የዛ የመኞቱና የፍላጎቱ ደግሞ የእግዚአብሔር ህግ መጣስና በእግዚአብሔር ፍርድ ላይ ምን መሆን ነው? መጨረሻ ላይ መውደቅ ነው። እግዚአብሔር ለማይረባ አእምሮ አሳልፎ የሰጣቸው እጅግ በጣም በርካታ ሰዎች ባሉበት ምድር ላይ ነው የምንኖረው። ከዚህ የተነሳ የእግዚአብሔርን ክብር አይፈልጉም። ከዚህ የተነሳ የእግዚአብሔርን መኖር አያምኑም። ከዚህም የተነሳ ዶይት ይላሉ። አንዳንድ ጊዜ ልጆች የሚለብሷቸውን ልብሶች አይታችሁ እንደሆነ ዶይት የሚል ጽሑፍ የተጻፈበትን ከጀርባ ወይም ከኋላ ሊታዩት ይችላላችሁ። ምን ማለት መሰላችሁ? ምኞትና ፍላጎት የምትመኘውና የምትፈልገውን ሁሉ ምን አድርግ? እንደፈለግ አድርግ። ለእነሱ ይሄ ነፃነት ነው። ተስፋ የቆረጡ የእግዚአብሔርን ህልውና የማያውቁ የእግዚአብሔርን በረከት የማይጠብቁ ሰዎች ተስፋ የቆረጡ ናቸው። በዚህ ምድር ላይ ምንም ተስፋ የላቸው። ስለዚህ ህይወትህ ካለ ድረስ አንተ ፍላጎት፣ አንተ መሻት፣ አንተ ስሜት ምን መሆን አለበት? ስሜት ወደሚነዳ መሄድ አለብህ። አሁን በዚህ ዘመን ላይ ካለ ፍልስፍና ውስጥ አንዱ ፖስት ሞደርኒዝም የሚባል ነው። ፖስት ሞደርኒዝም ከሞደርኒዝም በኋላ የመጣ ነው። ምን ማለት መሰላችሁ? ፖስት ሞደርኒዝም ምን ይላሉ መሰላችሁ? ሰዎች በርካታ የተፈጥሮ የሃይማኖትና ሳይንሳዊ በህግጋት ስለተገደበ ሰው መሆኑ ቀርቶ ሰው እንደ ዕቃ ተደርጓል፣ ዲፐርሰናላይዝ ተደርጓል። ስለዚህ ሰው ስሜቱንና ፍላጎቱ እንደነዳው መሄድና ማድረግ ሲችል ነው ሰው የሚባለው። ስለዚህ ከውጪ ሊገዛው የሚገባ የእግዚአብሔርም ቢሆን የተፈጥሮ ህግም ቢሆን ወይም ሳይንሳዊ ፎርሙላዎችና ህግጋት ሊገዙት ፈጽሞ አይገባም። ስለዚህ ፖስት ሞደርኒዝም የነዚህ የህግጋትና የመመሪያዎች የደንቦች ተቃውሞ ማለት ነው፣ ተቃርኖ ማለት ነው። ስለዚህ ዋናው ዓላማ ምንድን ነው? ጀስት ዱ ኢት። ስሜትህ እንደነዳ ሁን። ሰው መመራት ያለበት በስሜቱና በራሱ አእምሮ እንጂ በህግጋትና በደንብ አይደለም። ኢን አዘር ወርድ ሰው ሊገዛ ሊታዘዝ የሚገባ ከህግጋት በላይ የሆነ የእግዚአብሔር ቃል ህግንም ሊገዛው ፈጽሞ አይገባም። ሰው ሊገዛ የሚችለው በምንድን ነው? በስሜቱ ነው። እውነት ነው። ስሜት እግዚአብሔር ራሳችንን በእግዚአብሔር ፊት በአምልኮም ሆነ ባለን ግንኙነት ውስጥ ራሳችንን የተሰማንን እንድንገልጽ እግዚአብሔር የሰጠን፣ ነገር ግን ሊገዛ ሊገራ የሚገባ ነው። ሊገዛና ሊገራ የሚገባው ደግሞ እግዚአብሔር በሰጠን እውቀትና እግዚአብሔር በሰጠን ፍቃድ ነው፣ ውሳኔ በመወሰን ነው። ልጓም ሊያደርጉለት ለስሜት የሚገባው እውቀትና ፍቃድ ነው። ልጓም ያስፈልገዋል። ልጓም አያስፈልገውም ለሰው ነው የሚሉት። እዚህ ቦታ ላይ ልጓም የማያስፈልጋቸው ልጓሙን በጥሶ የወጡ ለዛ ለፍቃዳቸውና ለስሜቶቻቸው ተላልፎ የተሰጡ ለፍርድ፣ ይሄ አንዱ ፍርድ እንደሆነ እግዚአብሔር ቃል ይናገራል። ስለዚህ ፖስት ሞደርኒዝምም ይሄንን የእግዚአብሔርን ፍርድ በእነዚህ በስሜታቸውና በፍቃዳቸው ለሚነዱት ማስፈጸሚያና ህጋዊነት ማላበሻ እንደሆነ እንመለከታለን። ስሜት ደስ እንዳልህ አርግ። ስሜት ደስ እንዳልህ አርግ። ደስ እንዳል ገደብ አይኖር፣ ቁጥጥር አይኖር፣ ህግ አይኖር። እግዚአብሔር እኮ ቃሉን የሰጠን ገደብ እንዲገዛን ነው። መገዛት ማለት ፍቃድንህን፣ ስሜትህንም፣ እውቀትህንም ቢገባህም ባይገባህም ለእግዚአብሔር ቃል መገዛት ማለት ነው። በውስጣቸው ላለው ለእግዚአብሔር ህልውና ባለመገዛታቸው ምክንያትም እነዚህ ሰዎች ሁሉ ፍርድ የደረሰባቸው። እግዚአብሔር ደግሞ እነዚህን ሰዎች ሁሉ ምን አደረጋቸው? አሳልፎ ሰጣቸው። ስለዚህ አሳልፎ ሲሰጣቸው ነው የምንመለከተው ለስሜታቸውና
ለፍቃዳቸው እግዚአብሔር ከእንደዚህ አይነት ፍርድ ይጠብቀን። ይህ አደገኛ ፍርድ ነው። ስለዚህ ምን አለ? እግዚአብሔርን ለማወቅ ባልወደዱ መጠን አያችሁ ለፍርዱ ምን ያስከዳቸው? እግዚአብሔርን ለማወቅ እግዚአብሔርን ላወቁት ዕውቀትን ለመታዘዝ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። የማይገባውን ያደርጉ ዘንድ ለማይረባ ለራሳቸው አእምሮ ማለት ነው። አእምሮ የማይረባ የሚሆነው እግዚአብሔርን ለማወቅ ሳይወድ ሲቀር ነው። ምክንያቱም እንዲያውቅ ተደርጎ የተፈጠረ የእግዚአብሔር ባህሪ ነው ማወቅ። ሰው እግዚአብሔርን የሚመስልባቸው መንገዶች ነግሬያለሁ ከዚህ በፊት ስለ ሰው ሲናገር በሌላ ቪዲዮ። ሰው እግዚአብሔርን የሚመስለው በቁመቱ አይደለም፣ በመልኩ አይደለም። ሰው እግዚአብሔርን የሚመስለው እውቀት ያለው ፍቃድ ያለውና ስሜት ያለው ከዚህ የተነሳ ኃላፊና ለሚያደርገው ነገር ለሚወስነው ውሳኔ ተጠያቂ እንዲሆን አድርጎ ነው እግዚአብሔር በመልካችንና በምሳሌያችን እንፍጠር ያለው። ስለዚህ እውቀቱ እግዚአብሔርን ለማወቅ ፍቃዱ ላወቀው ቀድ በመታዘዝ ስሜቱን በማስገዛት እግዚአብሔርን ለማምለክ ነው የተፈጠረው። ይሄንን ልጓም በጥሶ ደግሞ ምልህድ ብሎ ሲሄድ እግዚአብሔር ለዛ ስሜት አሳልፎ ለማይረባ አእምሮ አሳልፎ ሲሰጣቸው እንመለከታለን። እውቀት ያላቸው ችሎታ ያላቸው እግዚአብሔር በጣም ስጦታ የሰጣቸው ሰዎች ለማይረባ አእምሮ ተላልፎ የማይመጥናቸው ነገር ሲያደርጉ ስንመለከት እነዛ ለፍቃዳቸውና ለስሜታቸው ለማይረባ አእምሮ ተላልፎ የተሰጡ መሆናቸውን እንረዳለን። ከዚህ አደጋ ያመለጡ ከዚህ ኃጢአት ውጪ የወጡ ሰዎች የትኞቹ ናቸው? ስለ እግዚአብሔር ሊታወቅ የሚገባውን አውቀው እግዚአብሔር በገለጠበት መንገድ የሚያመልኩ ሰዎች ናቸው። ስለዚህ ምንድን ነው የማይረባ አእምሮ ደግሞ አመፃን ሁሉ ግፍንም መመኘትንም ክፋትንም ሞላባቸው። ቅናትን፣ ክፋትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን የተሞሉ የሚያንሾካሽኩ ሐሜተኞች፣ አምላክን የሚጠሉ የሚያንገላቱ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ ለወላጆቻቸው የማይታዘዙ የማያስተውሉ ውል የሚያፈርሱ ፍቅር የሌላቸው ምሕረትን ያጡ ናቸው። እንደዚህ የሚያደርጉት ሞት ይገባቸዋል። በጣም ዝርዝር የሆነ ኃጢአት ነው በዚህ ስፍራ ላይ የተገለጠው። ልክ ገላትያ ላይ ሐዋርያ ጳውሎስ እንደገለጠው እዚህ ቦታ ላይ ደግሞ ከዛም እነዚህን ያደርጋሉ። ይሄን እንዲያደርጉ ነው ለማይረባ አእምሮ ተላልፎ የተሰጠው። እንዲህ እያደረጉ የሚኖሩ ሰዎች ለማይረባ አእምሮ እግዚአብሔር አሳልፎ የሰጣቸው ናቸው። በሌላ መንገድ ይህ ደግሞ የእግዚአብሔር ፍርድ ነው። የእግዚአብሔርን ሕግና አጥር ጥሰው የወጡ ሰዎች መታወቂያቸውና መለያቸው ደግሞ እዚህ ቦታ ላይ የተገለጡ ዝርዝር ኃጢአቶች ናቸው። እነዚህ ኃጢአቶች ደግሞ ዋጋቸው ሞት ነው። ሞት ማለት ደግሞ ከእግዚአብሔር ለዘለዓለም ተለይቶ በሲኦል መጥፋት ነው። ሞት ማለት እኮ ከመኖር ወደ አለመኖር መውጣት አይደለም። ሞት ማለት መለየት ነው። አንድን ሰው ሞተ ስንለው ነፍሱ ከስጋው ስትለይ ነው። መንፈሱና ነፍሱ ከስጋው ሲለዩ አንድ ሰው ሞቷል የሚባለው መለየትን ነው የሚያመለክተው። ስለዚህ ዘለዓለማዊ ሞት ደግሞ ምን ማለት ነው? ለዘለዓለም ከእግዚአብሔር ተለየ። ሰው አስቀድሞ ከእግዚአብሔር ጋር ህብረት ኖሮት ከእግዚአብሔር ዘለዓለምን እንዲኖር ነው የተፈጠረው። ይህንን እድል አቶ ለዘለዓለም በሲኦል ከኃጢአት ጋር ለማሳለፍ የተዘጋጁና ያ ፍርድ የሚገባቸው ናቸው ነው እኮ መጽሐፉ የሚለው። ያ ፍርድ የሚገባቸው ናቸው ሲል ነው የምንመለከተው። ስለዚህ ይላል ምሕረትን ያጡ እነዚህ ደግሞ ለሚያደርጉት ሞት ይገባቸዋል የሚለው የእግዚአብሔር ሕግ እያወቁ እነዚህን ከሚያደርጉት ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ከሚያደርጉት ጋር ምን ይሆናሉ? ይስማማሉ። ከኃጢአት ጋር የሚስማማ ሰው፣ ኃጢአት የሚያደርገው ሰው የሚገባውን ፍርድ አብሮ የሚቀበል ነው። ኮምፕሮማይዝ የሚያደርጉ ኃጢአትን እያዩ ከኃጢአት ጋር የሚስማሙ ሰዎች
ኃጢአተኛው የሚገባውን ፍርድ የሚጋራ ሰው ነው። እዚህ ላይ እሱን ነው የሚለው። የሚያደርጉ ብቻ ሳይሆን ከሚያደርጉት ጋር ምን ይሆናሉ? ይስማማሉ። ስለዚህ ምን ተደርገዋል? እነዚህ ሰዎች ለዚህ ለማይረባ አእምሮ ተላልፎ ተሰጥተዋል። ይህ የእግዚአብሔር ፍርድ ነው። እነዚህ ሰዎች አሕዛቦች ናቸው፣ የሰው ዘር ናቸው። እግዚአብሔር በውስጣቸው እግዚአብሔርን እንዲያውቁ አድርጎ ምን አድርጓል? ፈጥሯቸዋል። ፍጥረታት ናቸው። ነገር ግን የፈጠራቸውን አምላክ በውስጣቸው እንዳለ እንዲያውቁ፣ ያንን እንዲያከብሩና እንዲያመልኩ እግዚአብሔር በውስጣቸው ያስቀመጠውን ያንን የህሊና ህግ ጥሰው ክፋትን ለማድረግ ከህግ ውጭ ከህሊና ህግ ጥሰው ሲወጡ እግዚአብሔር ለፈለጉት አእምሮ አሳልፎ ስለሰጣቸው ወደ ሞት የሚያደርስ ኃጢአትን እንደ ውሃ ሲጠጡ የዛ የኃጢአትን ፍርድ ደግሞ እንዲቀበሉ በማድረግ እግዚአብሔር ጽድቁን ገለጠ። እግዚአብሔር እንዲህ በማድረጉ ምክንያት እንዳይወቀስ ደግሞ ሰውን ሲፈጥር አስቀድሞ በውስጡ እግዚአብሔር እንዳለና እግዚአብሔርን ብቻ ማምለክና ለእግዚአብሔር መኖር እንዳለበት ህሊና ስለሰጠው በህሊና ውስጥ ይህ ህግ ስላለ እግዚአብሔር ይህንን ህግ ጥፋትና ፍርድ በእነሱ ላይ ባያመጣ እንጂ በማምጣቱ ምክንያት እግዚአብሔር ሊወቀስ ፈቅመው አይገባም። ምክንያቱም እነዚህ ሰዎች እኛ ይህን ባለማወቃችን ነው ብሎ ምክንያት ሊያቀርቡ እንደማይችሉ መጽሐፉ ራሱ ይናገራል። እግዚአብሔር ጻድቅ ነው። ጽድቁን በዚህ መልክ ነው የገለጠው። ወገኖች፣ በዚህ ብቻ የእግዚአብሔር ጽድቅ ቢቆም ኖሮ ኃጢአተኞችን ሁሉ ምን በዋጣቸው። ነገር ግን እግዚአብሔር የተመሰገነ ይሁን። እግዚአብሔር ጻድቅ ብቻ ሳይሆን እግዚአብሔር ፍቅርም ስለሆነ ባለፈው ጊዜ እንደተመለከትነው እንደዚህ በኃጢአት ምክንያት የሞቱትን ያድን ዘንድ የእነዚህን ኃጢአት በሙሉ በክርስቶስ ኢየሱስ ላይ በማድረግ ለእግዚአብሔር ክርስቶስ ዋጋ በመክፈል ከፍቅሩ የተነሳ ኃጢአትንም በመቅጣት ሰዎችንም እግዚአብሔር በማዳን ጽድቁን ደግሞ ሲፈጽም አይተናል። ስሙ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። በእንደዚህ አይነት ኃጢአት ውስጥ ያላችሁ ወገኖች፣ ዛሬም ወደ ሞት የምትነዱ ሰዎች አንድ የምስራች አላችሁ። ከዚህ በፊት የተነጋገርነው ለእንደዚህ አይነት ኃጢአተኞች ንስሐን ገብቶ ክርስቶስን ተቀብሎ ክርስቶስ የሰራውን ስራ በማመን ወደ ዘላለም ሕይወት በመምጣት የእግዚአብሔር ልጆች የሆኑ ዘንድ የእግዚአብሔር ፍቅር ደግሞ በር ከፍተዋል። ስለዚህ በከተከፈተው በር ወደ እግዚአብሔር በመምጣት ከተሳሳተ አእምሮ፣ ወደ ጥፋት ከሚመራ አእምሮ፣ በምኞት ከመነዳት፣ በስሜት ከመነዳት በእግዚአብሔር ሕግና ስርዓት ለመኖር ያንንም በመኖር ደግሞ ሕይወትን ለማግኘት ወደ ክርስቶስ እንድትመጡ በዚህ ምሽት እመክራችኋለሁ። ወገኖቼ፣ አብራችሁኝ ያላችሁ እግዚአብሔር አምላካችን እንዲህ ያለ አምላክ ነው። እግዚአብሔር ጻድቅ ነው። ጽድቁ ኃጢአትን እና ኃጢአተኞችን በመግጣት እንዲሁም ደግሞ ለኃጢአተኞች ክርስቶስ ኢየሱስን በማምጣት ሳይቀጣ ቀርቶ አይደለም፣ ኃጢአትን በክርስቶስ ኢየሱስ ላይ በመግጣት እኛ እኮ እንደነዚህ ሰዎች ፍርዱ በእኛ ላይ ከመምጣቱ በፊት የእኛ ፍርድ በክርስቶስ ኢየሱስ ላይ በመምጣቱ ነው የዳን ነው። የእሱ ጽድቅ ለእኛ፣ የእኛ ኃጢአት ለእሱ ስለተሰጠ። ስለዚህ ይህንን የምስራች